ደርቢ ዳሮ የሞሮኮ እግር ኳስ ዛር ዲን ኑሩ ለአንድ ብሔራዊ እግር ኳስ ቡድን ስኬታማነት የአገር ውስጥ ሊግ ጠንካራ መሆን የሚያበረክተው አስተዋጽኦ ከፍተኛ ነው በእግር ኳስ ትልቅ ስኬት ላይ የደረሱ ሀገራት በውስጥ ሊጋቸው የሚያደርጉት ፉክክር ጠንካራና ማራኪ አዝናኝ ነው በተለይም የባላንጣ ስሜት ባላቸውና በአንድ ከተማ በሚገኙ ሁለት ክለቦች መካከል የሚደረገው የደርቢ ጨዋታ አጠቃላይ ድባብ እግር ኳስ ተወዳጅ እንዲሆን ካደረጉ ምክንያቶች መካከል ተጠቃሽ ነው የደርቢዎች ጨዋታ ከመካሄዳቸው በፊት በሚደረጉበት ወቅት ከተደረጉ በኋላ በተለያዩ ሁነቶች የተሞሉ ናቸው ከጫዋታው በፊት በአሰልጣኞች በቡድን አንበሎች አሊያም በደጋፊዎች መካከል የሚደረግ የቃላት ጦርነት የውድድሩ ውበት ከመሆናቸው ባሻገር ጨዋታው በጉጉት እንዲጠበቅ የማይተካሚና ይጫወታሉ በዚህ ረገድ በአርጀንቲናዎቹ ቦካ ጁኒየርስ ና ሪቨር ፕሌት መካከል የሚደረገው ጨዋታ ሱፐር ክላሲኮ ደርቢ የሚሰኝ ሲሆን በርካታ እግር ኳስ ደጋፊዎች ዘንድ የዓለማችን ታላቁ የእግር ኳስ ደርቢ የሚል ስያሜ ተሰጥቶታል ሁለቱ የቦነሳይረስ ቡድኖች እጅግ ከፍተኛ የሚባል የባላንጣነት ስሜት ያላቸው ሲሆን ይህ የተቀናቃኝነት ስሜት ደግሞ ከእግር ኳስም ከፍ ያለ ነው ቦካ ጁኒየርስ በከተማ ውስጥ የሚገኙና በአስከፊ ድህነት ውስጥ የሚኖሩ የህብረሰብ ክፍሎችን የሚወክል ሲሆን ሪቨር ፕሌት በተቃራኒው ያሉ የህብረሰብ ክፍሎችን ይወክላል ሱፐር ክላሲኮ ደርቢ ከመቶ ዓመት በላይ ያስቆጠረ ሲሆን በአውሮፕያኑ በ1913 በሪቨር ፕሌት ሁለት ለአንድ አሸናፊነት የተጀምረው የሁለቱ ቡድኖች ትንቅንቅ ይበልጥ ደምቆ የተቀናቃኞች ስሜት አይሎና የአዝናኝነቱን ያህል አስፈሪነቱን ይዞ ዘልቋል ባለም አቀፍ እግር ኳስ አፍቃሪዎች ዘንድ በጉጉት ከሚጠበቁ ጥቂት ተወዳጅ ደርቢዎች መካከል በባርሴሎናና ሪያል ማድሪድ መካከል የሚደረገው ኤል ክላሲኮ የሁለቱ ሚላኖች ደርቢ ደርቢ ዴላ ማዶና የአርሰናልና ቶትናም ደርቢ የሰሜን ለንደን ደርቢ ተጠቃሽ ነው በዛሬው ትንታኔያችን የምንቃኘው ግን ስላልተነገረለት የአፍሪካው ደርቢ ደርቢ ዳሩቤዳ ወይም የካዛብላንካው ደርቢ ነው ካዛብላንካ ከሞሮኮ ከተሞች መካከል ትልቋ እንዲሁም በአረቡ ዓለም ስምንተኛ ግዙፍ ከተማ እንደሆነች ይነገርላታል የሀገሪቱ የምጣኔ ሀብትና የንግድ ማዕከል ነች ካዛብላንካ ከዚሁ መጠሪዋ በተጨማሪ በተለይ በአረቡ ዓለም ዳሩ በሚል ስያሜ ትታወቃለች ከ37 ሚሊዮን በላይ ነዋሪዎች ያላት የቺ ድንቅ ከተማ ለሞሮኮ ብሎም ለአፍሪካ እግር ኳስ እድገት አበርክቷ የላቀ እንደሆነ ይነገርላታል ሞሮኮ ሁለት ታላላቅ እግር ኳስ ክለቦች አሏት ዋይዳድ ካዛብላንካና ራጃ ካዛብላንካ ራጃ ካዛብላንካ በአገር ውስጥ ውድድሮች 12 የቦላታን 8 የሞሮኮ ንጉሥ ዋንጫን ሲያሸንፍ በዓለም አቀፍ ደግሞ ሦስት የካፍ ሻምፒዮንስ ሊግን ሁለት የካፍ ኮንፌዴሬሽን ዋንጫን ሁለት የካፍ ሱፐር ካፕ እንዲሁም አንድ የካፍ ዋንጫን ያነሳ ውጤታማ ቡድን ነው ዋይዳድ በበኩሉ 22 ጊዜ ቦላታን ያሸነፈ ዘጠኝ ጊዜ ደግሞ የሞሮኮ ንጉሥ ዋንጫን ከፍ ማድረግ የቻለ ቡድን ነው በዓለም አቀፍ ውድድሮች ላይም ውጤታማ የሆነው ዋይዳድ ሦስት የአፍሪካ ሻምፒዮንስ ሊግ ዋንጫን አንድ የአፍሮ ኤሽያን ሻምፒዮንስ ሊግ ዋንጫን አንድ የአረብ ክለቦ ሻምፒዮና ዋንጫን አንድ የአረብ ሱፐር ሊግ ዋንጫን ጨምሮ በርካታ ክብሮችን የተጎናጸፈ ቡድን ነው ታዲያ እነዚህ ሁለት የሞሮኮ ግዙፍ ቡድኖች በሞሮኮ ብቻ ሳይሆን በአፍሪካና አረቡ ዓለም በርካታ ደጋፊዎች ያሏቸው ሲሆን እርስ በእርስ የሚያደርጉት ጨዋታ ደግሞ በእጅጉ የሚጠበቅ ነው በሁለቱ ካዛብላንካ ቡድኖች መካከል የሚደረገው ይህ ጫወታ ደርቢ ዳሩቤዳ ቤዳ በመባል የሚታወቅ ሲሆን ከፍተኛ ስሜት የሚንጸባረቅበት በመሆኑ በተለይም በካዛብላንካ በሚኖሩ የክለቦቹ ደጋፊዎች ዘንድ ልዩ ትርጉም ይሰጠዋል ገና ጨዋታው ሲቃረብ በከተማ ጐዳናዎች ትምህርት ቤቶች የሥራ ቦታዎች የመወያያ ርዕስ ደርቢ ዳሩቤዳ ይሆናል የሞሮኮ ሕዝብም እንደ አብዛኛው ያለምስቡሉ በእግር ኳስ ፍቅር የተለከፈ ነው ለእግር ኳስ ያለውን ፍቅር ሲገልጽ ስስት አያውቅም ስፍራም አይመርጥም የሚደግፈውን ቡድን እስከ ጥግ ድረስ ይደግፋል ሞሮኮዋውያን እንዲህ በእግር ኳስ ፍቅር እንዲከንፉ ያደረጋቸው ደግሞ ደርቢ ዳሩቤዳ ነው በካዛብላንካው ደርቢ የእግር ኳስ ተጫዋቾች በሜዳ ውስጥም ከሜዳ ውጪም እግር ኳስ ማየት የሚፈልገውን ሊ እል ፉክክር አልሸነፍ ባይነት የሽርፍራፊ ደቂቃዊ ታምር የቃላት ጦርነትና በዋንጫዎች የታጀበ ድልን በሙሉ ያካተተ ነው የመጀመሪያው የደርቢ ዳሩ ቤዳ ጫዋታ በአውሮፕያኑ አቆጣጠር በ1956 ሲደረግ ራጃ ካዛብላንካ አንድ ለዜሮ በሆነ ጠባብ ውጤት ዋይዳድ ካዛብላንካን በማሸነፍ ነበር አሃዱ ብሎ የጀምረው ይሁንና በቀጣይ ጫውታዊ ጠንክሮ የቀረበው ዋይዳድ ሦስት ለምነን በሆነ ውጤት ራጃን በመርታት ዛሬም ድረስ የዘለቀውን እውነተኛ የተቀናቃኝነት ስሜት ለዓለም ፍንትው አድርጎ አሳይቷል ያኔ የጀምረው የሁለቱ ቡድኖች ትንቅንቅ የዋንጫ ክብርን በማንሳት በርካታ ውዝግቦችን በማስተናገድና በተወዳጅነቱ ዘልቆ ሞሮኮና እግር ኳስ ላይለያዩ እንዲቆራኙ አድርጓል ዋይዳድና ራጃ ለአትላስ አንበሶች የሞሮኮ ብሔራዊ ቡድን በርካታ ተጫዋቾችን አበርክተዋል በዚህም የአፍሪካ ዋንጫን ማንሳትና ስድስት ጊዜ በዓለም ዋንጫ መድረክ መሳተፍ የቻለ ብሔራዊ ቡድን እንዲገነባ የበኩላቸውን አስተዋጽኦ አበርክቷል የአትላስ አንበሶቹ በ1986 የዓለም ዋንጫ ከምድብ አንደኛ ሆኖ በማጠናቀቅ ከአፍሪካ ብሔራዊ ቡድን ምድቡን በበላይነት ያጠናቀቀ የመጀመሪያው ብሔራዊ ቡድን በመሆን ታሪክ የጻፈ ሲሆን እየተካሄደ ባለው የኳታር የዓለም ዋንጫ ደግሞ ከወዲሁ የአፍሪካ አገር ኳስ ስንሳይን የሚያበስር ገድልን ፈጽሟል በእስካሁን ሂደቱ የቤልጅየምን ካናዳን ስፔንን ፖርቹጋልን ብሔራዊ ቡድኖችን በመርታት ግማሽ ፍጻሜውን የተቀላቀሉት የአትላስ በሶቹ ከግዙፉ የዓለም ዋንጫ በቅርብ ርቀት ላይ ቆመው የፈረንሳይ ብሔራዊ ቡድንን ለመግጠም ዝግጅት ላይ ይገኛሉ ነጥብ ሦስት ቢሊዮን አፍሪካውያን ውክልና በጫንቃቸው የተሸከሙት ሞሮኮዎቹ ከቀድሞ ቀኝ ገዢ ፈረንሳይ ጋር የሚያደርጉት ጫዋታ በእጅጉ የሚጠበቅ ነው ውጤቱ ምንም ይሁን ምን የአትላስ አንበሶቹ ባለሟንጫ መድረክ አፍሪካን የሚወክሉ ሀገራት ቁጥር ከፍ እንዲል የሚያግዝ ድል መፈጸማቸው እሙን ነው ለዚህ ጥንካሬያቸው ደግሞ ዋይዳድና ራጃ ካዛብላንካ የመሳሰሉ ቡድኖች አስተዋጻቸው ከቃላትም በላይ ነው ድል አፍሪካ ለወከሉ የአትላስ አንበሶቹ